የዓለም አቀፍ የገንዘብ ድርጅት አይምኤፍ በተያዘው የአውሮፓውያኑ አመት 2023 ና በሚቀጥለው አመት 2024 የነዳጅ ዋጋ ይቀንሳል ሲል ተንብዋል ድርጅቱ በአዲሱ የፈረንጆቹ አመት 2023 ና ከዚያ በኋላ ባለው 2024 የዓለም ኢኮኖሚ ምን መልክ ሊኖረው እንደሚችል በትንበያ መረጃው ዘርዝሯል ድርጅቱ ለነዳጅ መቀነሱ ምክንያት ሲል ያሰፈረው ደግሞ ከ2022 ጋር ሲነጻጸር ዝቅተኛ የዓለም እድገት መኖሩን ነው አይምኤፍ የዓለም ኢኮኖሚ እድገት ባለፈው ዓመት 2022 ከነበረበት 34 በመቶ ዘንድሮ ወደ 29 በመቶ እንደሚወርድም ነው ያስታወቀው አይምኤፍ ቻይና በኮቪድ-19 ምክንያት ከነበሩ ገደቦች በኋላ ዳግም መከፈት በሸቀጦች አጋ ላይ የተወሰነ ጫና እንደሚያሳድርም ገልጿል ነገር ግን የቻይና ዳግም መከፈቷ ለዓለም ኢኮኖሚ ጥቅም ይኖረዋልም ብሏል በሁሉም ጠቋሚዎች ኢኮኖሚ በፍጥነት እንደገና መከፈቱን እያየን ነው ስለ ቻይና ኢኮኖሚ እንደገና መከፈት ስናስብ ከአቅርቦት አንጻር ተጽዕኖ ይኖረል ምክንያቱም ኢኮኖሚ ሙሉ መብኖ ከተከፈተ በኋላ እንደ ኤሮፓውያኑ አጣጠር በ22 መዘጋቶችና እገዳዮች በነበሩበት ጊዜ ካየናቸው የአቅርቦት ሰንሰለት መስተጓጎል አንጻር ሊፈጠር እንደሚችል መገመት እንችላለን እንደ ኤሮያን አጣጠር በ አጠቃላይ የሀገር ውስጥ ምርት ወይም ጂዲፒ በአሜሪካ የ14 በመቶ እድገት እንደሚጠበቅ ለመጠበቅም ተነግሯል በዚሁ አመትም የህንድ ኢኮኖሚ በ61 በመቶ እድገት እንደሚያስመዘግብ መረጃው አመላክቷል አይምኤፍ በትንበያው ሁለቱ የዥያ ሀገራት ህንድ ና ቻይና በ2023 ከ50 ከመቶ በላይ የዓለም እድገት አስተዋጽኦ ያደርጋሉ ሲልም አትቷል የዓለም አቀፉ የገንዘብ ድርጅት አይምኤፍ ባወጣው ትንበያ ላይ ዩናይትድ ኪንግ ዳን በሚቀጥለው የፈረንጆቹ አመት የኢኮኖሚ ድቀት እንደሚጠብቃት አመልክቷል የብሪታንያ ኢኮኖሚ በዚህ አመት በ06 በመቶ ይቀንሳል ተብሎ እንደሚጠበቅም ነው የተጠቀሰው የኤክቼከር ቻንስለር ጄረሚ ሀንት ለ የአይምኤፍ ትንበያ ምላሽ ሲሰጡ የአጭር ጊዜ ተግዳሮቶች የረጅም ጊዜ እድላችንን ሊያደበዝዙ አይገባም እንግሊዝ ባለፈው አመት ከብዙ ትንበያዎች በልጦ ነበር እናም የዋጋ ንረትን በግማሽ ለመቀነስ እቅዳችንን ከያዝን ዩናይትድ ኪንግደም በሚቀጥሉት አመታት ከጀርመን ና ከጃፓን በበለጠ ፍጥነት ታድጋለች ሲሉ የራሳቸውን ትንበያ አስፍረዋል በዩክሬን ያለው ጦርነት መሻሻልን ከማሳየቱ ይልቅ መባባሱ የኃይልና ና የምግብ ዋጋ መጨመርን ሊያስከትል ይችላልም ተብሏል የአይምኤፍ ዋና ኢኮኖሚስት ጎሪንቻስ ማዕከላዊ ባንኮች ነቅተው መጠበቅና የዋጋ ግሽበት ቁልቁለት መንገድ ላይ መሆኑን የበለጠ እርግጠኛ መሆን አለባቸው ሲሉ ተናግረዋል ኢኮኖሚስቱ በምክረ ሀሳባቸው የኢኮኖሚ ድቀት ስጋቶች ከተባሉት ውስጥ የዋጋ ግሽበት እንዳይባባስ ማዕከላዊ ባንኮች የዋጋ ንረትን በመቆጣጠር ረገድ መሻሻል እያሳዩ ቢሆንም ዋጋን ለመግታት ተጨማሪ ስራ ያስፈልጋልን ብለዋል የዩክሬን ሩሲያ ጦርነት ከኮቪድ-19 ጋር ከተፈጠረው የምጣኔ ሀብት እንቅስቃሴ ገደብ ጋር ተዳብሎ በአለም ኢኮኖሚ እድገት ላይ ጥላ ሊያጠላ ይችላል ሲሉ የምጣኔ ሀብት ባለሙያዎች ስጋታቸውን እየገለጹ ይገኛሉ አለም አቀፉ የገንዘብ ድርጅት ኤምኤፍ አፍሪካ በ2023 37 የኢኮኖሚ እድገት ታስመዘግባለች ቢልም የአፍሪካ ልማት ባንክ ግን የምጣኔ ሀብት እድገቷ አራት በመቶ ይሆናል ማለቱ ይታወሳል